እኔ ስሜ ጭብሳ ወርቁ እባላለሁ። የሚኖረው አዲስ አበባ ነው። የተፈጠረው ነገር ልጄ ተማሪ ልቤቴል መቀሌ ዩኒቨርሲቲ ነው ያለችው። አካውንቲንግ ተማሪ ናት እና በስልክ በተደጋጋሚ እንገናኝ ነበር። ሰኞ እለት ከምሽቱ 5 ሰዓት ላይ ደወልኩላት። 5 ሰዓት ሲደውልላት በቃ እኔ ምንም አልሰማሁም ነበር የተፈጠረውን ሁኔታ። በአጋጣሚ ሚዲያ ሲከፍት የሆነ ደስ የማይል ነገር ሲሰማ ደወልኩ። ሲደውልላት በሙሉ ለቀው ወጥቷል። ጠባቂ የለም፣ መከላከያ የለም፣ ማን የለም፣ አካባቢው ይተኮሳል። እንግዲህ ከምሽቱ 5 ሰዓት ተኩል ላይ ሰኞ፣ እንደውም ልጆች ተሰብስበን ይኸው እዚህ አንድ ክፍል ውስጥ ሴቶች 7 ሆነን ዘግተን ቁጭ ብለናል። በራችንን ዘግተን የሚመጣውን ለመቀበል ምን ሆነ አልናቅም፣ ገንዘብም አላወጣንም። ወንዶች ናቸው እንደውም ከሌላ ዶርም መጥቶ ዳሻ ስለ ማንኛውም ለችግር ናቸው ለብሎ የራሳቸውን በሱ አካፍሎን ሄዱ። ችግር ካለ ደውሉልን ምንችለውን እንረዳዳለን ብሎ ወንዶቹ ደወሉ አለች። ይሄ ለስድስት ሩብ ጉዳይ ነው ሰኞ። ከዛ በኋላ አይዞሽ ጸልዩ፣ ተሰብስባችሁ ጸልዩ፣ መሳቅ፣ መጫወት፣ መብራት አጥፉ፣ ሁሉን ነገር ወደ እግዚአብሔር ጸልዩ ብዬ ስልኩ ተቆረጠ። ከዛ በኋላ ምንም አይነት ግንኙነት የለንም እና መንግስት ልጆቻችንን መጀመሪያም ሲሆን ይዞ መውጣት ነበር። ምክንያቱም መንግስትን ከእግዚአብሔር ቀጥሎ መንግስትን አምነን ነው እዛ ልጆቻችን የላክ ነው እና ዛሬ መንግስት ዜጎቹን ከየትም ከየት እየሰበሰበ ነው። ከተለያዩ ቦታ የጠፉ ልጆች ዜጎች እየተሰበሰበ ነው። መንግስት ከሳውዲ አረቢያ እየመጡ ነው፣ ያውም የተሻለ ቦታ፣ ከዚህ የተሻለ ቦታ ነው። ለልጆቻችን ማንም ኃላፊነት የሚወስድ ሰው የለም። ዛሬ ማንም በዓለም አቀፍም በሀገር አቀፍም ኃላፊነት የሚወስድ ሰው በዛ ቦታ ላይ የለም እና ልጆቻችን በዓለም አቀፍ ቀይ መስቀልም በተገኘው መንገድ መንግስት ጥረት ያደርግልን። መንግስት ዝም ብሎናል ልጆቻችን። ይህንን ነው የምንለው፣ ሁለት ጥፋት እንዳይሆን። የመጀመሪያው ጥፋት ልጆቻችንን ሜዳ ላይ ጥሎ መምጣት ከአቅም በላይም ሊሆን ይችላል፣ ከአቅም በላይም ሊሆን ይችላል፣ እሱም ከአቅም በላይም ሊሆን ይችላል። አዎ አቅም በላይም ሊሆንበት ይችላል። ያ ሆነ እንግዲህ አልቻሉም ይሆናል እና ካልሆነ ደግሞ ዓለም አቀፍ ድርጅቶች አሉ፣ መስቀል አለ። ልጆቻችን ድንበር ላይ እንኳን ያምጡልን፣ ሄደን እንወስዳለን። ከዛ በቃ ይሄ ነው መንግስትን የምንለምነው። እሺ እኔ የመጣሁት እዚህ ቴሌቪዥን ጣቢያ ተስፋ ባገኝ ብዬ ነው። ምክንያቱም ሁለት ልጆቼ ናቸው። አንድ አይደር ሆስፒታል የሜዲሲን ተማሪ ና አንድ መለስ ካምፓስ የኢንጂነሪንግ ተማሪ ነው። የሶፍትዌር ተመራቂ ነው ልጄ እና ግን ፍንዳታ ነበር እሱ ያለበት ፎቅ ላይ። በዛ ተርፏል፣ ሰው ሞቷል እዛው ላይ ተርፎ እየሮጠ ነበረ ሲያወራኝ። መለስ ካምፓስ ላይ ነበረ የሚማረው ልጅ አንዱ። መከላከያ እንደወጣ ነው ፍንዳታው እንትላቸው ላይ ብሎካቸው ላይ እየፈነዳ ከዛ ሰኞ ለታ ምሽት ላይ ማለት ነው። ከዛ ብሎክ ውስጥ የኔ ልጅ አንዱ እዛ ነበረ፣ ግን ተርፏል። ሌሎች ልጆች ተጎድተዋል፣ ግን ወደ ሌላ ብሎክ ተሸጋግር ያለው ብሎ እንዳልደነግጥ እየተንበተበተ ነገረኝ። እስከ 6 ሰዓት እገናኘው ነበረ። ሌላም ጋር ደውዬ ዲስኑ አለ ችግር የለም እያሉን፣ ምንም ችግር ማን ነው እንደዚህ ያደረገ ስን በጀርባ ነው የተወረወረብን፣ ማን እንደወረወረ አናቅም የሚል መልስ ነው የተሰጠኝ ለእኔ። ከዛ ጀምሮ ልጄን አጣሁትኝ። መለስ ካምፓስ በጣም ሩቅ ነው፣ ሂጄ ነበረ። አንዷ ልጄ ደግሞ አይደር ሆስፒታል ውስጥ ነው ያለችው፣ እዛው ተከራይቶ ነው አፓርታማ ብዙ የአዲስ አበባ ልጆች የሚኖሩት። ድምጿን አጣኋት። ብደውል አታነሳም። መጀመሪያ አልቅሳ ነግራኝ ነበረ፣ መጡ ገቡ እያለች ተደብቃ ነው የምናወራ እያለች። ከዛ በኋላ ልጆቼን አጥቻለሁኝ እና መንግስት ሁሉን ሲያሸሽ ልጆቻችን ጥሎ መጥቷል፣ ረስቶብናል። እና አሁንም በየትኛውም አቅጣጫ በየትኛውም ሜተድ መንግስት መላ ፈልጎ ድንበር ድረስም ያምጣልን፣ እኛ ሄደን እናመጣለን። ወይንም እንዲያው በሚመ እኔ እንጃ የዓለም መንግስታትም ይስማን። የልጅ ነገር ከባድ ነው። እኔ አሁን እኔ ቀኑም ሌቱም አልመሽል ላይ አልደጋልኝ ብሏል እና በጣም ነው የማዝነው። ልጆች ሄደን ይመጣ ብሎች ቀጭ ተማርኳቸው ልጆች እና
እና እባካችሁ ለሚዲያ አስተላልፉልን፣ ለሚመለከተው አካል ያምጡልን ልጆቻችንን። እኔ በጣም ተጨነቄ ነው ያለው። የኢትዮጵያ ሕዝብ በሙሉ መቼም እዛ 3-5 ካምፓስ ነው ያለው። አድግራት አለ፣ አክሱም አለ፣ አደዋ አለ፣ ብዙ ዩኒቨርሲቲዎች አሉ። ያ ሁሉ ወላጅ አሁን ባንሰባሰብ ነው እንጂ ብዙ እያለቀሰ ያለ ወላጅ አለ፣ የእኔ ብቻ አይደለም። እና እባካችሁ ልጆቻችንን መንግስት እንዲያመጣልን ንገሩልን። እኔ በጣም ነው የማዝነው መንግስትን አምነን እሱን እኔ ከእግዚአብሔር በታች አምኜ ነው መንግስት አለ ወታደር አለ ብዬ ልጆቼ እኔ ላኩ እንጂ አልክም ነበር። እንዴት ግን እንደ ውሻ ተጥለው ይመጣሉ? እኔ በጣም ነው ማዝ ነው። ስለዚህ መንግስት ምን አስቦ ነው ህጻናትን እርግፍ አድርጎብን የመጣ? ስሜ ሀመረ እሸቴ ነው የሚባለው። ልጅ የሚማረው እንትን አዲግራት ነው እና የሄደው ወር ከ15 ቀን አልሆነውም። ያው በኮሮና ምክንያት ብዙ እዚህ ቁጭ ብለው ከአመት በላይ ቁጭ ብለው ነበርና ያው መንግስት ባደረገው ጥሪ መሰረት ገቡ። የተወሰኑ ልጆች ገብተው የተወሰኑ ያልሄዱ ነበሩ። በተለይ የአዲስ አበባ ልጆች አብዛኛው የሜዲሲን ተማሪዎች ናቸው፣ አልሄዱም ነበር። መጨረሻ እነኛ የገቡት ገብተን እየተማርን ነው፣ ሰላም ነው፣ እንጠበቃለን፣ ወታደር አለ ሲሉ፣ ከዛ እነኚህ እዚህ ያሉት ደግሞ ተሰባሰቡና አብረው ሄዱ። ወር ከ15 ቀን አልሆነውም እንግዲህ ይህ ነገር ሲፈጠር ማለት ነው። እና እኔ ልጄን ከሳምንት በላይ አላገኘሁትም በስልክ ግን በዚህ በቴሌግራም እዛ የተማሪዎች እንትን በእንትን አሰራጭቶ ነበረ። በቃ እና ምግብ የሚያበስልላቸው የለም እነሱ እያ በተለይ የመጀመሪያው መቼ ነበረ ሲገቡ የሆነ ረብሻ ተደርጎ ነበር። ቀኑን ረሳሁት እንጂ የዛኔ እንዳለ የሚያበስሉላቸው ራሱ ቀሩባቸው እና ተማሪ ነበር እያበሰለ ወንዱ ሳይቀር እየጋገረ ሲበሉ ፎቶውን ይልኩልን ነበረ። ከዛ ከጁን 25 በኋላ ግን ምንም በቃ ስልክ የለ ምን ላይ ሁኔታ ላይ እንዳሉም አናቅም። እና እኛ ልጆቻችንን አሁን በሰላም ይመልሱልን ወደ ሀገራችን። በቃ ይህንን ነው ያሉበትንም ሁኔታ እንድናቅ ያደርጉልን። ምን ላይ እንዳሉም አናቅም፣ ምን እንደደረሰባቸውም አናቅም። ስለዚህ ይህን እንድታደርጉልን ነው የምንለው፣ ለመንግስት እንድትጠይቁልን፣ የሚመጡበትን መንገድ እንድትፈጥሩልን። በቃ ሀየር ኮሚሽን ሄደናል። ከፍተኛ ትምህርት ሄደን ስብሰባ ናቸው ለሶስት ቀን ማንም ያናግራቸው የለም ብሎ ዘበኛው ሊያስገባን አልችልም። ነገር ግን ስናይ ሰራተኞች አሉ፣ ግን መጦ እንኳ ኢንፎርሜሽን የሚሰጠን ሰው አጣነ። አልቅሰን መጣን። ሌላው ምክትል ጠቅላይ ሚኒስትር ያለበት 4 ኪሎ ሄድን፣ ሊያስደርሱን አልቻሉም። ሌላው ኢሳት አካባቢም ሄደን ነበር፣ እንደዚሁ ነግረናል። ሌላም የሴቶችና የህጻናት ወጣቶች አሁን የተወሰኑ ሂደዋል። እዚህ ደረጃ ደርሰናል። እስካሁን ድረስ ቀይ መስቀል ሂደናል። ቀይ መስቀል ደግሞ እንደገና ያው የምናውቀው ነገር የለም መንግስት ይህን አድርጉ ሲልን ብቻ ነው የምንሰራው ነው ያሉት። ትምህርት ሚኒስተርም ሄደን አይመለከተንም ነው ያሉት። ትምህርት ሚኒስተር ከሌላ ሄደ ኢትዮጵያ ቀይ መስቀል ሄደን ነበር። ገና የመገናኛ ሲስተም እና እኛ እናንተ አላችሁ ልጆቻችንም ሆነ ያለውን ሁኔታ ሊነግሩን የሚችሉ እዛ ያሉ ቀይ መስቀሎች ሊረዷቸው ይችላሉ ወይ? ይሄን እንዴት ነው የምታዩልን ብለን ስንል እኛ ገና ራሳችን እየተሰባሰብን ነው። ያኛውንም መገናኛ ሊያገናኘን የሚችለውንም መሳሪያ አልገጠምንም። መቼ ነው የምትገጥሙት ታዲያ? ከዚህ የከፋ ጊዜ አለ ወይ? አሁን ገጥማችሁ ቀይ መስቀል መቼ ነው ስራ የሚሰራው ታዲያ? በዚህን ጊዜ ያልገጠማችሁት መቼ ነው ስንል እንግዲህ እንገጥማለን፣ ስልክ ደውሉልን ብሎ ስልክ ቁጥር ሰጥቶ ለጠቁ በዚህ ነው የዩኒቨርሲቲውን ስልክ ለማግኘት ሞክሬ ነበረ። በአፈላላጊና ስልኩን አግኝቼ ብደውል በፍጹም ስልካቸው አይነሳም። በፍጹም በቃ አይጠራም፣ ምንም አይነሳም። ጭራሽ አዎ ተቋርጧል። ምንም ስልክ የለም ከትላንት ወዲያ ዕለት። ዓለም አቀፍ ቀይ መስቀሉ ጋር እኔ ደውዬ ነበረ። ምንድን ነው ያሉኝ? የከፍተኛ ትምህርት እዚህ ካሳንችስ ያለው ጋር ሂዱና በእነሱ በኩል ትዕዛዝ ሲመጣልን ነው። እኛ መንግስት ነው ይህንን ነገር ማመቻቸት ያለበት። ገና አሁን ባለው ሁኔታ ይህንን ነገር መስራት አንችልም፣ ግን እዛ ከፍተኛ ትምህርት ሄዳችሁ በእነሱ በኩል ከመጣልን ይህንን ነገር የመስራት ፈቃደኝነት አለን ብለውኛል። ከመንግስት መረጃ ማግኘት እንፈልጋለን። ቀይ መስቀል ዓለም አቀፍ ቀይ መስቀል ያለን ማለት ነው። ምንም አይነት የወጣ እንትን የለም፣ ትዕዛዝ የተላለፈ የለም። ትዕዛዝ ሲተላለፍ ነው እኛ ከዛ ጋር ግንኙነት አድርገን ልናገኝ የምንችለው እንጂ ምንም አይነት ነገር ስላልተባለ አሁን ምንም ልንረዳችሁ አንችልም ነው ያሉ። በስልክ ደውለን ማለት ነው። መገናኛው ተቋርጦብናል፣ እኛም ከነሱ ጋር ልንገናኝ አልቻልንም ብለው ነው ያሉ። እኛ አሁን ልጆቻችን በሰላም እንዲመጡልን ልጆቻችን ማግኘት ነው የምንፈልገው። እንዲማሩ ብለን ልከን በረሃብና በችጋር እንዲያልቁብን አንፈልግም። ስለዚህ መንግስት ልጆቻችን እንዲያመጡልን እናንተ ያለውን ነገር እንድትተባበሩና እንግዲህ በእግዚአብሔር ስም መብራት የለም፣ ውሃ የለም፣ ስልክ መገናኛ የለም። ልጆቻችን በረሃብ
እየሞቱ ነው። በዛ ላይ በጦርነት ተኩሱ ማሚ ከባድ መሳሪያ ነው ሲጮህ ምን ሰማው? እንዴት እንሆን አለችኝ። ምን ትሆናላችሁ ልጄ? ተሰብሰቡና አንድ ክፍል ቁጭ በሉ፣ አይዟችሁ፣ እግዚአብሔርን ለምኑ፣ ከእግዚአብሔር ሌላ የሚደርስላችሁ የለም ብዬ አልኳት። እኔ ለፋሲካ መጣን ስትነግረኝ ማሚዬ ገቡ እየተባለ ነው እያለች ትለኛለች። ከሄደች ጊዜ ለበዓል መጣ ሳምንት ተቀምጣ ነው ሄደች ስትል፣ አይ ወሬ ነው ባክሽን፣ እኛ እዚህ የሚባለውን ዜና ነው የምናዳምጠው፣ የዚህን እየሰማን ወሬ ነው ልጄ፣ ዝም በያቸው፣ ውሸት ነው። ይሄው ምርጫውን ለመረበሽ ፈልገው ነው እንጂ ሌላ አይደለም፣ አይዟችሁ እያልኩ በሁል ጊዜ ጦርነት እንዳለ ታወራኛለች፣ ትነግረኛለች። ሀይደር ካምፓስ ነው ያለችው እና አይዟችሁ ልጄ አይዞሽ እያልኳቸው ነው። አሁን እንኳን ስትመጣ የረባ ነገር እንኳን የሚበላ በሶ እንኳን ይዘው አልሄዱም። ልጆቻችን እንደ ድሮ ሰላም መስሏቸው ከውጭ እንመገባለን ብለው ልያዝ ልአርግልሽ ይዘሽ ሂጂ ስላት፣ ማሚ ምን ያደርጋል እኛ እኮ ተካፍለን ነው የምንበላ ይበቃናል ያለን ብለው ነው የሄዱት። ልጆቻችን በረሃብም በጦርነትም ሊያልቁብን ነው። መንግስት ይድረስልን። መንግስት ወታደሩን ሲያወጣ ልጆቻችንን ማውጣት ነበረበት። ሌላ የሌላ አይነት ብሔር ያለበት አገር አይደለም። ከዚህ በፊትም እንደዚህ ረብሻ እንዳለ ወረቀት ሁሉ እንደተለጠፈ ነግራኛለች። ዝም በያቸው፣ ዝም ብለው ነው ሊያስፈራሯችሁ ነው፣ አይዟችሁ እያልን ነው ልጆቻችንን፣ መንግስትን አምነን ነው ልጆቻችንን ሰደን ያለ ነው። እና በሚችለው መጠን መንግስት ልጆቻችንን ከዛ ውስጥ አውጥቶ ጠረፍ ድረስ እንኳን ቢያደርስልን እኛ ሄደን እናመጣለን ልጆቻችንን፣ የሆነ ቦታ ድረስ ያምጣልን፣ ከዛ ውስጥ ያውጣልን። ፕሌን ከተዘጋ ሳምንት አልፎታል። ትራንስፖርት የሚባል ነገር የለም። ይሄ ሁሉ ሲደረግ ግን ፕሌን ሲዘጋ ተማሪ እዛ እያለ ስንት ሺህ ተማሪ ነው ያለው? ተማሪ እያለ ተማሪውን ሳያወጣ መንግስት ይህን እርምጃ የወሰደበት ነገር እኔ በጣም ነው የማዝነው። በጣም እንግዲህ ወላድ ይፍረደን። ሌላ ምንም የምንለው ነገር የለም። አመሰግናለሁ። መናገር አልቻልኩም። አዎ እኔ ሰኞ 11 ሰዓት አካባቢ ነው የተደዋወልንና አይ ትንሽ ችግር አለ ያለች። ምንድን ነው ችግሩ? እዚህ መሀል ላይ አሁን ምን ተከሰተ? ምርጫው አልፏል። በፊት እንኳን ለምርጫ ተብሎ ነው። አሁንስ ምን ተከሰተ ያልኩት፣ አይ እኔ እንጃ፣ ሙሉ ቀን ባንክ ሙሉ ቀን ህዝቡ ስረበረብ ነው አለ ያለ። አንተ ሳንቲም ይዛለሁ በእጅ አልኩት፣ ይዣለሁ አለ። ከዛ በኋላ 11 ሰዓት እንዳለ ወታደር በአይሱዚ ጭኖ ወጡ አለ። ከዛ በኋላ ምን ሆናቸው? እኛ ተሰባስበን ገብተናል፣ እንግዲህ ዶርም ነው ያለ ነው አለ። ከዛ በኋላ እኛም እንደምንጨነቅና አሁን ባለቤቴ ጎረቤት ነው ይዟት ያለው፣ አሁን መሬት ላይ ነብሷን አታውቀውም። እሷ ነች አሁን የተጎዳች። እንግዲህ ልጁ ምን እንደሆነ ያው ዞሮ ዞሮ አላወቅንም። እሱ አሁን ጎረቤት ይዞ ነው ያለው። እንግዲህ አሁን ምን እንደሆነ ያላወቅን ነገር ምንም አላወቅንም። ምንም ነገር እንግዲህ ይሄ ልጅ በዚህን ሰዓት ተቋረጠ፣ ስልኩ ተቋረጠ፣ ከዛ ወዲህ ልናገኝ አልቻለም። አሁን ጎረቤት ነው እሷ ነች በጣም የተጎዳችብኝ፣ እና ሰው ነው ይዟ ያለው እና ይሄው ነው እና አደራችሁ፣ እናንተን እንግዲህ በልጅ ብላችሁ አደራችሁ። ወንድሞችም እናቶችም እህቶችም እንዳሉት መንግስትን አምነን ከእግዚአብሔር በታች ልጆቻችን ሰጥተናል እና ያው ይሄ ነገር ተፈጥሯል። አሁን በቃ ተፈጥሯል። እኛ እኔ አሁን የኔ ጥያቄ ቢያንስ አሁን እሳቸው እንዳሉት የኔ ባለቤት ስትሮክ ነች፣ ድንጋጤ በጣም አትችልም። እስካሁን ደብቄ ነበረ፣ ግን አሁን ሰምታለች። ምን ማድረግ እንደምችል እንኳ አላቅም፣ ግራ ገብቶኛል። ምንድን ነው አሁን የእኔም ጥያቄ ሁላችን፣ ቢያንስ እንኳ ልጆቹ እዚህ ቦታ አሉ፣ የመጀመሪያው አሉ ልጆቻችሁ፣ እንዲህ ነው ቢያንስ ድምጻቸውን የምንሰማበት ያሉበትን ሁኔታ የምናይበትን መንገድ መንግስት ቢያመቻችልን፣ ቅድሚያ ልጆቹ አሉ ቢለን። አሁን እኮ እንዴት እንደሆኑ ልጆቹ ይኑሩ አይኑሩ ምን ይሁን የምናውቀው ነገር የለም፣ እሳት ውስጥ ናቸው። ስለዚህ አንዱ ይህንን ቅድሚያ ቢሰራልን፣ ከዛ እንደተባለው ደግሞ ልጆቻችን በየትኛውም መንገድ እኔ ቢያንስ ወደ ኢትዮጵያ መላክ ባይችሉ እንኳ ወደ ሱዳን ወደ ተለያየ ቦታ ሄደው መምጣት የሚችሉበትን መንገድ
ከዛ ውስጥ የሚወጡበትን መንገድ መንግስት ባፋጣኝ ቢፈልግልን ጥሩ ነው። ዘይርስ